ኢትዮጵያ ፕሪሚየር ሊግን ቀዳሚ እናደርጋለን። በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ዛሬ በአዲስ አበባና በክልል ከተሞች አራት ጨዋታዎች ተካሂደዋል። በአዲስ አበባ ስታዲየም 11 ሰዓት ላይ ሐዋሳ ከተማን ያስተናገደው ኢትዮጵያ ቡና 1-0 ማሸነፍ ችሏል። ጨዋታው ተጀመረ ገና በ6ኛው ደቂቃ ሱሌማን ኩኩዋ ያስቆጥራት ግብ ኢትዮጵያ ቡናን ባለድል አድርጋለች። በዚህም ኢትዮጵያ ቡና ነጥቡን ወደ 22 ከፍ በማድረግ መሪነቱን ማጠናከር ችሏል። ሐዋሳ ከተማ በ17 ነጥብ እዛው 3ኛ ላይ ተቀምጧል።